ተማሪዎች ናችሁ? እንግዲህ ስለ አንግሎች አንዳንድ ነገር እንደገና እንነጋገራለን። ከዚህ በፊት የተሰራ ቪዲዮ ላይ አንግሎች ምን እንደሆኑ ተነጋግረን ነበረ። አንግሎች እንግዲህ በደፈናው ከሁለት መስመሮች እንግዲህ እነዚህ ቀጥ ያሉ መስመሮች ቢሆኑ ከመሃላቸው ያለው ቦታ አንግል ይባላል። ነገር ግን እነዚህ መስመሮች የግድ መነሻቸው ወይም ቨርቴክሳቸው አንድ አይነት ነጥብ መሆን አለበት እና አንዱ ወደዚህ ቢሄድ አንዱ ወደዛ ቢሄድ እና መሃል ላይ ያለው ቦታ አንግል ተብሎ እንደሚጠራ ተነጋግረን ነበረ። እንግዲህ አንግሎች በዲግሪ በሚባል መደብ እንደሚለካ ተነጋግረን ነበረ። ዲግሪ በሚባል መደብ እና ለምሳሌ ያው መደብ ስላችሁ ለምሳሌ ቁመትን በሜትር ልትለኩ ትችላላችሁ። ስለዚህ መደቡ ሜትር ሊሆን ይችላል ወይም ሴንቲሜትር ሊሆን ይችላል። እና አንግል ደግሞ ሲለካ ዲግሪ በሚባል መደብ ነው የሚለካው ማለት ነው። ከሁለቱ መስመሮች መሃል ያለው ቦታ ማለት ነው። እና እንግዲህ ባለፈው ምዕራፍ በተለይ ስለ ፓይ ቻርት ስንማር አንድ ክብ 360 ዲግሪዎች እንዳሉ ተነጋግረን ነበረ። ክብ ወይም ሰርክል የምንለው ቅርጽ 360 ዲግሪዎች እንዳሉት ተነጋግረን ነበረ። ለምንድን ነው ክብ 360 ዲግሪ የኖረው? ክብ 360 ዲግሪ የኖረው እንግዲህ 360 የተባለው ቁጥር በጣም አመቺ ቁጥር ስለሆነ ነው። ለምንድን ነው አመቺ ሆነው? 360 ለአንድ ይካፈላል፣ ለሁለት ይካፈላል፣ ለሶስት ይካፈላል። በእነዚህ ሁሉ ቁጥሮች በአረንጓዴ ቀለም የተዘረዘሩት ቁጥሮች በእነዚህ ሁሉ 360 ልክክ ባለ ሁኔታ ሊያካፍሉት ይችላሉ። ስለዚህ አንድን ክብ ለ360 እኩል ቦታዎች ብንቆርጠው ወይም ብናከፋፍለው እያንዳንዷ ቦታ ከዚች እስከዚች ከዚች እስከዚች እንግዲህ እያንዳንዷ ቦታ እያንዳንዱ ቦታ ዲግሪ ተብላ ትጠራለች። ስለዚህ አንድ ክብ ማንኛውም ክብ ትንሽም ክብ ሊሆን ይችላል፣ እንደዚህ የች አይነት ትልቅም ክብ ሊሆን ይችላል። የክቡን ምን ያህል የክቡን ሳይዝ ወይም ደግሞ ክቡ ትልቅ ይሆን ክቡ ትንሽ ይሆን ምንም አይነት ለውጥ አያመጣም። ሁሉም ክቦች 360 ዲግሪዎች ይኖሯቸዋል። ነገር ግን እንደዚህ አይነት ክብ ወይም እንደዚህ አይነት ክብ የእውነት ክብ ያልሆኑ ክቦችን አይደለም የሚያካትተው። እንደዚህ በደንብ ያው ክብነታቸውን ያረጋገጡ ቅርጾች 360 ዲግሪ ይኖራቸዋል። እናም በፊት እንደተነጋገር ነው እቺ ትንሽ የኳስ የምትመስል ምልክት የዲግሪ ምልክት ናት። ስለዚህ አሁን ይሄን 360 ብለን እችኛዋን ምልክት እዚች ጋ የተቀመጠችዋን ምልክት ስናይ ዲግሪ እንደሆነች እንረዳለን ማለት ነው። ስለዚህ አንድ ክብ 360 ዲግሪዎች አሉት። እሱም ለምንድን ነው 360 የተባለው? ያው ሰዎች በስምምነት ክቦች ላይ የሂሳብ ስሌት ለመስራት ክቦችን በተለያየ ሁኔታ ለመከፋፈል እንዲመቸን 360 ዲግሪዎች ተሰጡት ማለት ነው። እና ለምሳሌ በፊት እንዳልኩት አይ አንድን ክብ በመቶ ቦታ እንክፈለው ብለን ከዛ እያንዳንዷን ቦታ ደግሞ ለመቶ ቦታዎች ተከፍለው እያንዳንዷን ቦታ ደመቀች ወይም ደግሞ አሰገደች ወይም ማንኛውም ስም ብንጠራው ይሆን ነበረ። ግን ለሂሳብ እንዲያመቸን 360 ቦታ ተከፈለ፣ እያንዳንዷን ክፍል ደግሞ ዲግሪ ብለን ጠራናት። እንግዲህ ይሄንን ሀሳብ ከተቀበልን ወደ ሌላ ሀሳብ መሄድ እንችላለን። ምንድን ነው ይህ ሀሳብ? እስቲ ይሄንን ገጼን ወደ ጎን ላድርግ። ይህ ሀሳብ ደግሞ ምንድን ነው? አንድ ጠፍጣፋ መስመር 180 ዲግሪዎች እንዳሉት ነው። እንግዲህ ይሄ አንድ ፕሮትራክተር የሚባለው መሳሪያ ነው። ይህ ፕሮትራክተር የሚባል መሳሪያ አንግሎችን ነው የሚያሳየን። አያችሁ፣ አሁን ለምሳሌ ከዚች እስከዚች ያለችዋ አንድ ዲግሪ ናት። ከዚች እስከዚች ያለችዋ እያንዳንዷ መስመር አንድ ዲግሪ ነው የምትወክለው። እና እንግዲህ ፕሮትራክተሩ ግማሽ ክብ ይመስላል አይደለም? እና የፕሮትራክተሩን ይሄኛውን ክፍል ብታዩት መስመር ነው አይደለ? ቀጥ ያለ መስመር እና አንድ ቀጥ ያለ መስመር 180 ዲግሪ ነው ያለው። አያችሁ፣ ከዚህ ተነስተን እስከዚህ ድረስ ብንለካው 180 ዲግሪ ነው። እንግዲህ የውጭዎቹን ቁጥሮች ብናይ ከዚህ ተነስተን
እስከ ዚ ድረስ አንድ ቀጥ ያለ መስመር ሲሆን 180 ዲግሪ ይሆናል ማለት ነው። የውስጧ የውስጥኛው ደግሞ ያው ከዚች ተነስተ ነው የቆጠረች የምትሄደው ከቀኝ ያው ከቀኝ ወደ ግራ ነው የውስጧ ቁጥር የብዚ በሰማያዊ የተቀመጠችው የምትገልጸው የውጪው ደግሞ በተልልቁ የተጻፈው ደግሞ ከግራ ወደ ቀኝ። ስለዚህ ያያችሁ ከዚህም ወደዚህም ብንሄድ ወይም ደግሞ ከዚህም ወደዚህም ብንሄድ እነዚህ ዲግሪዎች 180 ናቸው። እና ያው ይሄ ከክብነት እንደመጣ ነው። አሁን ለምሳሌ ክቡን ለሁለት ቦታዎች ብንቆርጠው አንዷ ክብ ያው እዚህ ጋር ሁለቱም ክቦች 180 ዲግሪ መሃላቸው ላይ ያለው መስመር 180 ዲግሪ እንዳለው በአይነ ህሊናችሁ ለመሳል እንዲያመቻችሁ ብዬ ነው። ክቧንም ከ360 እንዴት ተቆርጣ እዚህ ጋር ያለችው መስመር ደግሞ 180 ዲግሪ እንደሆነች በአይነ ህሊናችሁ እንድትስሉ ብዬ ነው ስዕሎቹን ያመጣሁላችሁ ማለት ነው። ስለዚህ ከዚህ ትምህርት የምንገነዘበው ምንድን ነው? አንድ ጠፍጣፋ መስመር ቀጥ ያለ መስመር 180 ዲግሪዎች እንዳሉት ነው። 180 ዲግሪዎች ይኖሩታል ማንኛውም ቀጥ ያለ መስመር። ስለዚህ ይሄ በጣም አስፈላጊ ነገር ነው። በተለይ ስለ ጂኦሜትሪ ላይ ስንማር አንድ መስመር 180 ዲግሪዎች እንዳሉት መገንዘብ አለብን። ስለዚህ እደግመዋለሁ። The angles of a straight line add up to 180 degrees. ወይም በአማርኛ የአንድ ቀጥ ያለ መስመር አንግሎች ቢደመሩ 180 ዲግሪ ይሆናሉ። ስለዚህ ይሄ ቀጥ ያለ መስመር አያችሁ 180 ዲግሪ አያት በፕሮትራክተራችን መሰረት 180 ዲግሪ ከዚህ ተነስቼ እስከዚህ ድረስ ይሄድ 180 ዲግሪ እንደሆነ ተገንዘበናል። አሁን በዚህው መሰረት ይሄንን ነገር ካወቀን ብዙ ጥያቄዎችን ልንሰራ እንችላለን። እስቲ አንድ ለምሳሌ አንድ ጥያቄ እንነስራ። ለምሳሌ ይሄ ጥያቄ ተሰጠን እንበል። ጥያቄው ምንድነው የሚነግረን? በመጀመሪያ ይሄ ሰማያዊ ቀጥ ያለ መስመር አለ። ቀጥ ያለ መስመር ስላችሁ ያው እንደዚህ አግድም ሊሆን ይችላል፣ እንደዚህ የቆመ ሊሆን ይችላል። ግን ያው እንደዚህ አይነት መሆን የለበትም። አሁን እንደዚህ ይሄ ቀጥ ያለ መስመር ወይም እንደዚህ አይነት ነገር ቀጥ ያለ መስመር ሊሆን አይችልም። እንግዲህ አሁን ስትሬት ላይን ወይም ቀጥ ያለ መስመር አለን እና ሌላ መስመር እንደዚህ አቋርጦታል እና ከሁለቱ መስመሮች መካከል የሚሰራው አንግል 60 ዲግሪ ነው ተባለ። ስለዚህ የተቀረው ይሄኛው በቀይ የተሰመረው ዲግሪ ስንት ነው ተብለን ብንጠየቅ ያው በመጀመሪያ ቀድም ያልነውን ነገር መገንዘብ ይኖርብናል። ስለዚህ የቀጥ ያለ መስመር አንግል ይሄ ሁላ አንግሎቹ ቢደመሩ 180 ዲግሪ እንደሚሆኑ ተገንዘበን ነበር። ስለዚህ ድምራቸው 180 ዲግሪ መሆን አለበት። የነማ ይሄ ያልታወቀ አንግል ልኬትና ይሄ ባለ 60 ዲግሪው አንግል። ያው ባለ 60 ዲግሪው አንግል ይሄኛው ነው። ስለዚህ ይህ አንግልና ይህ አንግል ሲደመሩ የግድ 180 መሆን አለባቸው። ምክንያቱም ይሄ መስመር የዚህ መስመር አንግሎች ቢደመሩ 180 እንደሆኑ ቀደም አይተን ነበር። ስለዚህ እንደማንኛውም የአልጀብራ ጥያቄ የዚህን ዋጋ ነው የምንፈልገው፣ የዚህን አንግል ዋጋ በጥያቄ ምልክት የተሰየመው ማለት ነው። ስለዚህ እንዴት ነው የምናደርገው? ይሄ ጥያቄ ምልክት እኩል ይሆናል በግራም በቀኝን 60ን ስንቀንስ እኩል ይሆናል 180 ዲግሪ ሲቀነስ 60 ዲግሪ። ስለዚህ የዚህ ጥያቄ ምልክት ዋጋ 180 ሲቀነስ 60 ይሆናል ማለት ነው። 180 ሲቀነስ 60 120 ነው። ስለዚህ 120 ዲግሪ ነው ማለት ነው። ስለዚህ እዚህ ጋር 120 ዲግሪ ይሆናል ማለት ነው። እና ይሄ አንግል እና ይሄ አንግል ተደምረው 120 ዲግሪ ይመጣሉ ማለት 180 ዲግሪ ይመጣሉ። ይሄ 120 እና 60 ዲግሪ ሲደመሩ 180 ዲግሪ ይሰጡናል ማለት ነው።